በጾም ሊሆን ይችላል በተለያዩ ምክንያቶች የእንስሳት ተዋጾ ምግቦችን ላንመገብ እንችላለን ነገር ግን ሁል ጊዜም እንደ ሰውነት ገንቢ ወይም ደግሞ ጡንቻን መገንባት እንደሚፈልግ ሰው እንዲሁም ደግሞ ስብን ማቅለጥ እንደሚፈልግ ሰው ከፍተኛ ፕሮቲን ይዘት ያላቸው ምግቦችን መመገብ እንዳለብን ይነገረናል ስለዚህ ከእጽዋት ወይም ደግሞ ከአትክልቶች ልናገኛቸው የምንችላቸው ከፍተኛ ፕሮቲንን የያዙ ምግቦች የትኞቹ ናቸው የሚለውን በዛሬ ቪዲዮ የማስመለክታችሁ ይሆናል እንግዲህ እጅግ በጣም ብዙ ምግቦች ሊኖሩ ይችላሉ መገብ የሚገባን ጤነኛ የሆኑ ነገር ግን አሁን የምንመለከተው ከፕሮቲን ይዘታቸው አንጻር ብቻ ነው ይሄ ማለት የትኛው ምግብ ከፍተኛ ፕሮቲን ይዘት አለው የሚለውን አንድ እናያለን። ሁለተኛው በተሻለ ዋጋ ልናገኘው የምንችለው የፕሮቲን ይዘት ያለው ምግብ የትኛው ነው ከዚህ በተጨማሪ ደግሞ ሉሲንን በከፍተኛ ሁኔታ የያዘ ነው ምክንያቱም ሁልጊዜ እንደምላችሁ አንድ ምግብ ከፍተኛ ፕሮቲን አለው ማለት ጥሩ የፕሮቲን ምንጭ ነው ማለት አይደለም በውስጡ በዋነኝነት ሶስት ብራንችድ ቼን አሚኖ አሲዶች አሉ ሉሲን አይዞሉሲን እና ቫሊን የምንላቸው በተለይ ሉሲን ለጡንቻ ግንባታ በቀጥታ ጥቅም ላይ የሚውል ከዘጠኙ ኢሴንሻል አሚኖ አሲዶች መካከል አንዱ ነው ስለዚህ ሉሲንን በከፍተኛ ሁኔታ የያዘ ምግብ ካለ ያ ምግብ የተሻለ የፕሮቲን ሶርስ ነው እንለዋለን ምንም እንኳን በሌላው ምግብ ከፍተኛ ፕሮቲንን በሚያዝ ቢበለጥም ስለዚህ እነዚህን መሰረት አድርጌ የተወሰኑ ምግቦችን ላስቀምጥላችሁ እሞክራለሁ ስለዚህ በቀጥታ ወደ ምግቦቹ እንለፍ እንግዲህ ብዙ ሰዎች የአትክልት ፕሮቲኖችን ወይም የአትክልት ይዘት ያላቸው ምግቦችን የሚተቹበት አንደኛው ነገር ዘጠኙንም ኢሴንሻል አሚኖ አሲዶች አልያዙም የሚል ነው አዎ በጣም ጥቂት በኋላ የምጠቅስላችሁ ፕሮቲን ይዘት ያላቸው ምግቦች ካልሆኑ በስተቀር ዘጠኙን ኢሴንሻል አሚኖ አሲዶችን የያዙ የአትክልት ዘሮችን ማግኘት ከባድ ነው ነገር ግን የተለያዩ አትክልቶችን ቀላቅላችሁ ከተጠቀማችሁ አንደኛው የሆነውን ቢያጎል አንደኛው ይተከዋል እና የአትክልት ተመጋቢ ስለሆናችሁ ዘጠኙንም ኢሴንሻል ሲድ አሲድ አታገኙም የሚል ሀሳብ ግን ሊኖራችሁ አይገባም ማለት ነው እንግዲህ ይህንን ሊስት ከታችኛው ጀምረን ከዲ ጀምረን ወደ ኤስ እንሂድ ማለት ነው የመጀመሪያው ዲ ላይ የምናገኛቸው ምግቦች እኛ በጣም ከፍተኛ ፕሮቲን ይዘት ያላቸው ብለን የምንጠቅሳቸውን ምግቦች የያዘ ነው ይሄ ማለት ደካማ የምንላቸው የፕሮቲን ኮንቴንት ይዘት ያላቸው ቅድም ከጠቀስኩላችሁ መስፈርት አንጻር የሚጠቀሱ ምግቦች ናቸው በዚህ ደረጃ የምናገኛቸው አንደኛው አቮካዶ ነው አቮካዶ እንግዲህ ብዙዎቻችን ጥሩ የስፖርተኛ መጠጥ ወይም ደግሞ ጥሩ የስፖርተኛ ፍራፍሬ አድርገን የምንጠቅሰው ነው ነገር ግን ከሌሎች አትክልቶች ጋር ስናንጻጽረው በፕሮቲን ኮንቴንቱም በሉሲን ኮንቴንቱም አነስተኛ ነው ለምሳሌ አቮካዶ መቶ ግራም አቮካዶ 161 ካሎሪ ይዛል 9 ግራም ሃይድሬት አለው ሁለት ግራም ፕሮቲን ይዛል ሁለት ግራም ብቻ 15 ግራም ፋት ይዛል በውስጡ ስለዚህ ከፍተኛ የፋት ሶርስ ነው እንጂ አቮካዶ ከፍተኛ የሆነ የፕሮቲን ሶርስ ይዘት የለውም። ይሄ ብቻ አይደለም በውስጡ ያለው ሉሲን አንድ ግራም ብቻ ነው ይሄንም በኋላ ከሌላ ምግቦች ጋር ሳንጻጽርላችሁ ልዩነቱ ምን ያህል የሰፋ እንደሆነ ትመለከቱታላችሁ በዚሁ ዘርፍ ላይ የምናገኘው ሌላው ብሮኮሊ ነው ብሮኮሊም እንግዲህ ጥሩ የሚባል ምግብ ነው በተለይ ከፍተኛ ፋይበር አለው የማይናቅ ጥሩ የሆነ ፕሮቲን አለው ነገር ግን ስቲል ከሱ የሚበልጡ የፕሮቲን ሶርሶች ስላሉ ብሮኮሊን በመጨረሻ ደረጃ አስቀምጠኗል 35 ካሎሪ ያለው 100 ግራም ብሮኮሊ 5.6 ግራም ካርቦሃይድሬት 2.3 ግራም ፕሮቲን 0.3 ግራም ፋትን ይይዟል ከዚህ በተጨማሪ በውስጡ 0.13 ግራም ሉሲንን ይዟል ስል ከአቮካዶ የሚሻሉ የተወሰኑ ነጥቦች አሉት ግን በዚሁ ዘርፍ የምናገኘው ነው ሌላው በደካማ የምግብ ይዘት ውስጥ የምናገኘው ስኳር ድንች ነው ስኳር ድንች እንግዲህ በፋይበር ኮንቴንቱ በኮምፕሌክስ ካርቦ ሃይድሬትነቱ ከፍተኛ ይዘት አለው መመገብ የለባችሁም እያልኳቸው አይደለም እነዚህ ምግቦች ከፕሮቲን ይዘታቸው አንጻር ደረጃ እየሰጠውላችሁ ብቻ ነው ስለዚህ እዚህ ደካማ ደረጃ ላይ የምናገኘው ስኳር ድንች ነው ስኳር ድንች እንግዲህ የፕሮቲን ኮንቴንቱን ለመመልከት ብንሞክር ከ100 ግራም ውስጥ 86 ካሎሪ ይሰጠናል። 20 ነጥብ 1 ግራም ካርቦሃይድሬት አለው 16 ነጥብ ግራም ፕሮቲን አለው 0 1 ግራም ፋት አለው ከሉሲን አንጻር ካየኑ 0 ነጥብ ግራም ሉሲን ይይዛል እንግዲህ ከአቮካዶ በፕሮቲን ኮንቴንቱ ያንሳል ነገር ግን በውስጡ ይዞ ባለው የሉሲን መጠን ግን በተወሰነ መልኩ ከአቮካዶ ስቲል የተሻለ ነው ቅድም እንደነገርኳችሁ እነዚህን ምግቦች አትመገቡ ሳይሆን በፕሮቲን ይዘታቸው አንፃር ደረጃ እየሰጠን ብቻ እንደሆነ እንድታቁ ፈልጋለሁ ከዛ በኋላ ከነሱ ከፍ ብሎ በሲ ደረጃ የምናገኘው ምግብ ደግሞ ኦትስ ነው ኦትስ እንግዲህ ከፍተኛ ካሎሪ ይሰጣል እንግዲህ ኦትስን ስንመለከት ከ100 ግራም 379 ካሎሪ እናገኛለን ይሄ ከፍተኛ ካሎሪ ነው ከቀድሞቹ ምግቦች አንጻር ስታዩት 68 ግራም ካርቦሃይድሬት አለው 13 ግራም ፕሮቲንን በውስጡ ይዛል ከቅድሞቹ በጣም በብዙ እጥፍ የተሻለ ፕሮቲን ይዛል 6 ግራም ፋት በውስጡ አለው 0.5 ግራም ሉሲንን ይዟል ወደ ቢ ዘርፍ ንይድ ወደ ቢ ዘርፍ ስንሄድ የምናገኛቸው ወደ ሶስት የሚጠጉ ምግቦች አሉ የመጀመሪያው ቢንስ ናቸው ቢንስ የምንላቸው እንግዲህ የባቄላ ዘሮች ናቸው እነዚህ የባቄላ ዘሮች በጣም ብሮድ ሬንጅ አላቸው ለምሳሌ ኖርማል ጥቁር ባቄላን ማየት ይቻላል ነጭ ባቄላን ማየት ይቻላል አደንጓሬን ማየት ይቻላል በጣም ብዙ አይነቶች ናቸው በቢንስ ዘርፍ የምናያቸው እነዚህ ቢንስ የምንላቸው እንግዲህ ከፍተኛ የሆነ ፋይበር ያላቸው ከፍተኛ የሆነ አንቲኦክሲደንት ኔቸር ያላቸው ናቸው የኒትሮንት ኮንቴንታቸውን ብናይ ከመቶ ግራም 374 ካሎሪ አላቸው በውስጣቸው 63 ግራም ካርቦ ሃይድሬት አለ ፕሮቲን 21 ግራም አለ ከኦትስ ኦልሞስት በእጥፍ የሚበልጥ ማለት ነው ተግባባን በውስጣቸው ያለው የፋት መጠን ደግሞ ወደ 1 1.2 ግራም ይሆናል ከፍተኛ አይረን ከፍተኛ ዚንኮችን በውስጣቸው ይይዛሉ የሉሲን ኮንቴንታቸውን ካየን ወይም የሉሲን ይዘታቸውን ካየን ከ0.61 እስከ 0.78 የሚጠጋ የሉሲን መጠን በውስጣቸው ይይዛሉ እነዚህን በቢ ዘርፍ ውስጥ አስቀምጠናቸዋል። ሌላው እንግዲህ ቺክ ነው ቺክፒ የምንለው እንደ ሽምብራ ማለት ነው ሽሮንም ያካትታል ስለዚህ ሽሮ ጥሩ የፕሮቲን ይዘት ካለው በቢ ዘርፍ ውስጥ ከምናገኘው የምግብ ኮንቴንት ወይም የምግብ ይዘት ያላቸው ንጥረ ነገሮች መካከል ይጠቀሳል እንግዲህ ቺክፒዎች ወይም ደግሞ ሽምብራ ወደ 360 አራት ካሎሪ አለው ከዚህ በተጨማሪ እንግዲህ 61 ግራም ካርቦሃይድሬት አለው 19 ግራም ፕሮቲን አለው። ከቢኖች ወይም ደግሞ ከባቄላ ዘሮች በተወሰነ መጠን ያንሳል ማለት ነው የፋት መጠኑን ካየን 6 ግራም ፋት በውስጡ ይዛል 17 ግራም ፋይበር አለው በፋይበር ኮንቴንቱ ደግሞ እጅግ በጣም ከፍተኛ መሆኑን ልብ ማለት ይገባል የአይረን የማግኒዥየም መጠኑ ከፍተኛ ነው ከዚህ በተጨማሪ እንግዲህ 0.63% ሉሲንን ይዛል ከቢኖች ወይም ደግሞ ከባቄላዎች ደግሞ ለየት ባለ ሁኔታ ላይዚንን በከፍተኛ ሁኔታ ይዛል 0.593 ግራም ላይዚን በውስጡ አለ ይሄም የአሚኖ አሲድ አይነት ነው ስለዚህ ሽሮንም በዚህ ውስጥ የምናካትተው ነው ከዚህ በተጨማሪ እንግዲህ የምናነሳው ሶስተኛው ምግብ በዚህ ዘርፍ ላይ ምስር ነው ምስር በቢዘርፍ ከምናነሳቸው ምግቦች ውስጥ ሊጠቀስ የሚችል ነው እንግዲህ ምስር ከሌሎቹ በተሻለ ጥሩ የሉሲንም ሉሲንም የፋይበር ኮንቴንትም ያለው ነው ከዛ በተጨማሪ በተለይ ክብደት መቀነስ ለሚፈልጉ ሰዎች ጥሩ ፕሮቲንን ከአነስተኛ ካሎሪ ጋር ከሚሰጡ ምግቦች መካከል አንደኛው ነው እንግዲህ ምስር 116 ካሎሪ አለው በመ ግራም ምስር ውስጥ 20 ግራም ካርቦሃይድሬት 9 ግራም ፕሮቲን ዜሮ ነጥብ አንድ ግራም ፋት ወይም ስብን ይይዛል ወደ ዜሮ ነጥብ አምስት ግራም ሉሲንን በውስጡ ይይዛል ማለት ነው እነዚህ እንግዲህ ጥሩ የምንላቸው የፕሮቲን ይዘት ያላቸው የእጽዋት ዘሮች ናቸው ማለት ነው ሌላው እንግዲህ በኤ ዘርፍ የምናገኛቸው የተሻሉ ወይም ጥሩ የምንላቸው የፕሮቲን ይዘት ያላቸው ብለን የምንጠቅሳቸው ከነሱ በኋላ እንግዲህ ሱፐር የምንላቸው በጣም ምርጥ ሊተካ የማይችል የፕሮቲን ይዘት ያለውን እጽዋት ነግራቸዋለሁ ኢቭን ከስጋ ከአሳ ምናምን የሚበልጥ እስከ መጨረሻው ጠብቆኝ እንግዲህ ጥሩ ይዘት ካላቸው ውስጥ አንደኛው ለውዝ ነው ለውዝ እንግዲህ ታቁታላችሁ ይሄ ምግብ ከፍተኛ ካሎሪን ይሰጣል ከፍተኛ ፏት አለው ከዚህ በተጨማሪ ደግሞ ከፍተኛ ፕሮቲን አለው ይሄ በጣም የታወቀ ምግብ ነው ነገር ግን ክብደት መጨመር የምትፈልጉ ሰዎች በከፍተኛ ፋት ኮንቴንቱ እና በከፍተኛ ካሎሪ ምክንያት ኪሎዋችሁን ሊጨምር ስለሚችል ጥንቃቄ ብታደርጉበት ይመከራል እንግዲህ መቶ ግራም ለውዝ ወደ አምስት መቶ ስልሳ ሰባት ካሎሪ ይይዛል አስራ ስድስት ግራም ሃይድሬት አለው ሀያ ስድስት ግራም ፕሮቲን አለው አርባ ዘጠኝ ግራም ፋትን በውስጡ ይይዛል የያዘውን የፋት መጠን ልትለኩ ወይም ልታዩ ትችላላችሁ በጣም ከፍተኛ ፋታ አለው ከዚህ በተጨማሪ በማግኒዥየም ምርቱ ወይም በማግኒዥየም ይዘቱ ይታወቃል እንግዲህ ለውዝን ምንድነው ታዲያ ስፔሻል ያደረገው ካለን አንደኛ ከፍተኛ ግራም ፕሮቲን አለው ነገር ግን ከፕሮቲን ይዘቱ ባለፈ ከባቄላ ዘሮች ደግሞ ከፍ ባለ ሁኔታ ወደ 1.67 ግራን ሉሲንን በውስጡ ይዟል ማለት ነው። ይሄ ብቻ አይደለም ሌላ ብራንችድ ቼን አሚኖ አሲድ አለ ቫሊን የምንለው እሱን አንድ ግራም ይዟል 0.9 ግራም ደግሞ አይዞ ሉሲንን ይዟል አያችሁ በጣም ብዙ ኮንቴንቶችን ወይም በጣም ብዙ ኒትሮንቶችን ያዘው ለውዝ ስለዚህ ለውዝን በጣም ምርጥ ከምንላቸው ሁኔታዎች ውስጥ መክተት እንችላለን ሌላው በጣም ያልተለመደው እኛ ሀገር የምንንቀው ነገር ግን በቀላሉ ሆዳችንን ሳያጠግብ ከፍተኛ ፕሮቲን ሊሰጠን የሚችለው የዱባ ፍሬ ነው የዱባ ፍሬ እንግዲህ ከሚሰጠን የፕሮቲን መጠን ብቻ ሳይሆን በውስጡ ከያዘው የሉሲን መጠን አንጻር በጣም ምርጥ የሚባል ነው እንግዲህ 100 ግራም የዱባ ፍሬ አቶ46 ካሎሪ አለው በጣም ከፍተኛ ካሎሪ ያለው ያለው 54 ግራም ካርቦሃይድሬት አለው 19 ግራም ፕሮቲን አለው 19 ግራም ፋት አለው ስለዚህ ጥሩ የሚባል የማይናቅ ፕሮቲን አለው ነገር ግን ቅድም እንዳልኳችሁ ነው ለምሳሌ ባቄላ በፕሮቲን ይዘት የዱባ ፍሬን ይበልጠዋል ግን በሉሲን ካየ ባቄላ ዚሁር ነጥብ ስድስት አካባቢ ነው የዱባ ፍሬ ግን በሉሲን መጠኑ ትመለከቱት ሁለት ነጥብ አራት አንድ ዘጠኝ ግራሙ ምንድን ነው ሉሲን ነው ስለዚህ በቀጥታ ለጡንቻ ግንባታ የሚውል ወይም የሚጠቅም ነው እንዳልኳችሁ ደግሞ እንደጠገባችሁ እንደተመገባችሁ ፊል ሳታደርጉ በቀጥታ ልትጠቀሙት የምትችሉት ንጥረ ነገር ነው ይሄ ብቻ አይደለም የሚገርማችሁ አይዞሉሲን አንድ ነጥብ ሁለት ስምንት አለው ቫሊን አንድ ነጥብ አምስት አለው ቢሲኤዎች ጠቅላላ ብንደምራቸው እነዚህን ሶስት ቢሲኤዎች ማለትም ብራንችድ ቼን አሚኖ አሲዶችን ብንደምር ሉሲን ሉሲን ቫሊንን ብንደምር አምስት ግራም አለው አያችሁ በጣም ቤስት የሚባል የፕሮቲን ይዘት ያለው ምግብ ነው ስለዚህ እንዳት ንቁ ሶ መንገድ ብትጠቀሙት በተለይ ሳይቆላ ደግሞ ደርቆ እዛው ቀጭ ቀጭ እያረጋችሁ ብትመገቡት በከፍተኛ ሁኔታ ትጠቀሙበት አላችሁ ወደ ሱፐር ወደተባለው ንጥረ ነገር ልምጣላችሁ ይሄ ሱፐር ንጥረ ነገር እንግዲህ ልገልጽላችሁ አልችልም በእኛ ሀገር በብዛት ይገኛል ብዬ አላስብም ነገር ግን ይህንም ቪዲዮ የምትከታተሉ በተለይ ከውጪ ጋር ኮኔክሽን ያላችሁ ከውጪ እነዚህን ፕሮዳክቶች ይዛችሁ መምጣት የምትችሉበት አክሰስ ያላችሁ ሰዎች ብታመጡልን በጥሩ ሁኔታ ለቤተሰቦቻችን ልንሰጥ እንሞክራለን ስለዚህ እባካችሁ እዚህ በጣም ብትተባበር ነው ወይም ደግሞ ሶርስ ያላችሁ ሰዎች እዚህ ጋር ለቤተሰቦቻችን ግልጽ ብታረጉላቸውና ከኔ ማግኘት ትችላላችሁ ብላችሁ ብትጽፉላቸው ደስ ይለኛል ይሄ ንጥረ ነገር ምንድነው ስፓይሩሊና ነው ስፓይሩሊና እንግዲህ በዋነኝነት በኬፕ ቨርዲ አካባቢ የሚገኝ ብሉ ግሪን አልጌ ነው ይሄ አልጌ እንግዲህ በሀይቆች ውስጥ በደሴቶች ይሄ በባህር ውስጥ የሚገኝ ትልቅ የሆነ ምግብ ነው ይሄ ኦልሞስት እስከ 89 ድረስ የሚጠጋ ፕሮቲንን ሊይዝ የሚችል ነው እንዴው አቬሬጅ እንውሰድ ካልን ወደ 65 ነጥብ 7 አንድ ፕሮቲንን ይይዛል ይሄንን ከየትኛው ምግብ አታገኙት በዛ ላይ ዘጠኙንም ኢሴንሻል አሚኖ በምርጥ ሁኔታ ይዛል ይይዛል 38 ግራም ሉሲንን ይዟል ዱባ ሶስቱ ተደምረው ነው 5.3 ምናምን ይመጣው አይደል ይሄ ግን 5.38ቱ የብቻው የሉሲን ብቻ ነው ሌሎቹን ብንደምራቸው ደግሞ አስቡት ፋት 694 አለው ካርቦሃይድሬት 2187 አለው ይህንን ምርጥ የሆነ የፕሮቲን ሶርስ እንግዲህ ማግኘት ከቻላችሁ በጣም ቤስት የሆነ ተክል ነው ማለት ስለዚህ እነዚህን ምግቦች ብትጠቀሟቸው በጣም ታተርፋላችሁ ግን አደራ እንዳትረሱ እነዚህን ምግቦች የዘረዘርኑ ከፕሮቲን ይዘታቸው አንጻር ብቻ ነው ከፕሮቲን ይዘት አንጻራቸው ብቻ ካላየን ሌላ ልንዘረዝራቸው የምንችል ጠቃሚ ፋይበር ያላቸው ኮምፕሌክስ ሃይድሬት ያላቸው ብዙ ምግቦች አሉ እነዚህን መክተት እንዳትረሱ ከዚህ በተጨማሪ እዚህ ውስጥ ለምሳሌ ሶይ ቢኒን ወይም አኩሪያተርን አላካተትኩትም አኩሪያተርን ለምን እንዳላካተትኩ ከዚህ በፊት በሰራውት ቪዲዮ ላይ የምታውቁት ነው ብዬ አስባለሁ? ስለዚህ ከዚህ አንጻር እንድትረዱኝ እፈልጋለሁ ስላዳመጣችሁኝ ስለተከታተላችሁኝ ከልብ አድርጌ አመሰግናችኋለሁ መልካም ጊዜ ይሁንላችሁ ባባይ